ሻሎም ሻሎም የሪቨር ቲቪ ተመልካቾች ቅዱሳን ወንድሞቼና አቶቼ በእያላችሁበት የጌታ ጸጋና ሰላም ይብዛላችሁ። እኔ ወንድማችሁ ወንጌላዊ በእምነት ለማነኝ በዚህ ሰዓት በፊታችሁ ያለሁት መልካም ዜናንና መልካም የምስራችን ላካፍላችሁ ነው። እንግዲህ እንደሚታወቀው የሪቨር ቲቪ በእግዚአብሔር ጸጋና በእግዚአብሔር እርዳታ አንድ አመት ሆኖታል። በነዚህ ባሳለፍነው ጊዜ በርካቶቻችሁ በቤታችሁ ሆናችሁ እግዚአብሔርን ጸጋ ስትካፈሉ ደግሞም በእግዚአብሔር ቃልና በጸሎት እንዲሁም በቅዱሳን ምክር ቤታችሁ ትዳራችሁ ልጆቻችሁ ሲገነቡ እንደነበር እርግጠኛ ነኝ። በተለይ በሐናንያ ትምርት እንዲሁም ደግሞ በልዩ ልዩ የቤተሰብ ትምርቶች በርካቶቻችሁ ስትመሰክሩ እንደነበረው እግዚአብሔር በኢትዮጵያ እንዲሁም በተለያዩ አገራት የታነጹ ብዙ ቤታቸው የታደሱ ሰዎችን በመስክርነት በተለያየ አይነት መንገድ ስንሰማ እኛም እጅግ ደስ ብሎናል። አንደኛ በፊታችሁ ይህንን አንደኛ አመት ምክንያት አድርገን ጌታን ማመስገን እግዚአብሔርን እናከብርበት ጊዜና እናንተም በየቤታችሁ ይህንን ቴሌቪዥን እንዲቀጥል እንደገና በእግዚአብሔር ጸጋ እየጨመረ እንዲሄድ ስትጸልዩ ደግሞም በገንዘባችሁ ስትደግፉን በሐሳባችሁ በመክራችሁ ባደረጋችሁት ሁሉ እግዚአብሔር ይባርካችሁ። ስለዚህ ይሄ ቴሌቪዥን ሰፊ ተደራሽነቱን ይዞ በገጠር በከተማ ብሎም በውጭ ሀገር ያሉ ሰዎችን ለመጥቀም እንደገና ደግሞ በእግዚአብሔር ጸጋ ለማነጽ ሰፊ ስራ ይዞ ተነስተዋል። አሁን በዚህ ሰዓት ላካፍላችሁ ምፈልገው እንግዲህ ጆሮአችሁን ልባችሁን ከሰጣችሁኝ ዘመቻ ዘሩባቤል ለሪቨር ቲቪ የሚባል እንቅስቃሴ ሰንት ይዘን ተነስተናል። ዘመቻ ዘሩባቤል የሪቨር ቲቪን ለመደገፍና በሪቨር ቲቪ የተጀመረው እግዚአብሔር ስራ እንዲቀጥል በእናንተ ልብ ውስጥ እግዚአብሔር ያስቀመጠውን መልኮታዊ አጀንዳ መልኮታዊ ሐሳብ ለማነቃቃት ነው ፊታችሁ ያለሁት። ይህ የዘሩባቤል ዘመቻ ለሪቨር ቲቪ የሚባለው ዋንኛው ዓላማው ይሄን ቲቪ የማስቀጠልና ደግሞም ሲቀጥል በሰፊ ሁኔታ እጅግ ደግሞ በተባረከና በአዲስ መልኩ ሁላችሁንም ለማነጽ ልጆቻችሁን ለማነጽ ትዳራችሁን ለማነጽ ታጥቆ ተነስተዋል። ዛሬ ይሄንን መልእክት የምትሰሙ ሰዎች በቤታችሁ ሆናችሁ በጣም ልባችሁ እንዲነሳ ፈልጋለሁ። ምክንያቱም ታውቃላችሁ በዘመን መጨረሻ የጨለመው መንግስት በሚዲያ ዓለምን ለመወረስ የሰዎችን አይምሮና ሁለንተና ለመቆጣጠር ታጥቆ ተነስተዋል። ቤተክርስቲያንም መነሳት ያለባት ሚዲያውን ለመያዝ ከመያዝም ባለፈ ደግሞ መልእክቱ የተዋጣለት ክርስቶስን ማዕከል ያደረገና ትውልድን ወደ እግዚአብሔር መንግስት ሊያመጣ የሚችል እውነተኛና ቀጥተኛ ወጥነት ያለው መልእክት ይዛ ተነስተ በዚህ በሪቨር ቲቪ ደግሞ ብዙዎቻችን ለማነጽ ተንቀሳቅሳለች። ሁላችንም እንደምናቀው ጌታችን ኢየሱስ ክርስቶስ ዋጋ የከፈለለት የሞተለት ደግሞ ሞቶ የተነሳበት አጀንዳ ሰዎችን ማዳን ነው። በሪቨር ቲቪ ትልቁ አጀንዳችን ትውልድን ማስመለጥ ነው። ይሄ የዘመቻ ዘሩባቤል ለሪቨር ቲቪ የሚለው ዋንኛው ዓላማው ብዙዎቻችሁ ይሄን ቴሌቪዥን በገንዘባችሁ እንድትደግፉ ነው። ምክንያቱም እግዚአብሔር ለዚህ ቤተክርስቲያን ጸጋ ሰጥቷል፣ ለሚያገለግሏችሁ ሰዎች ቀባትን ሰጥቷል። በእኛ በኩል የእግዚአብሔር መልእክታዊ ጥሪ አለ፣ የመንፈስ ቅዱስ ኃይል አለ። በእናንተ በኩል ደግሞ በቤታችሁ ሆናችሁ በመስራ ቤት ሆናችሁ በየትኛውም ክልል ሆናችሁ ይሄን ቲቪ አንደኛ በጸሎት ሁለተኛ ይሄ ዘመቻ ዘሩባቤል በሚለው ለሪቨር ቲቪ በተዘጋጀው የፈንድሬዝና ይሄን ቲቪ የማስቀጠል ፕሮግራም እጃችሁ እንዲዘረጋ ነው። ይሄንን ስንላችሁ በፍጹም ግልጽነትና በእግዚአብሔር ጽድቅ ድፍረት ውስጥ ሆኜ ነግራችኋለሁ። የመጀመሪያው ቤተክርስቲያን ሐዋርያ ሥራ ምዕራፍ 2 ዚላችኋል መንፈስ ቅዱስ ከወረደ በኋላ ኃይል ከተቀበሉ በኋላ በሁሉም ላይ እግዚአብሔር ጸጋ ነበረባቸው ይላል። እጅግ የሚገርመው ሐዋርያት የኔ የሚባል ህይወት አልነበራቸው፣ የኛ የሚባል ያላቸው በጋራ ገንዘባቸው በጋራ ፍቅራቸው በወቅቱ የነበረው አንድ ነፍስ ነበራቸው አንድ ልብ ነበራቸው ይላል። ገንዘባቸውን ያመጡ በሐዋርያት እግር ስር ያስቀምጣሉ። ይሄ አይነት ትልቅ ክብር ይሄ አይነት ትልቅ ሞገስ የመጣው በመንፈስ ቅዱስ ኃይል ምክንያት ነው። እንግዲህ የሪቨር ቲቪ ሊቀጥል የሚችለው አንደኛ እናንተ ጋር ባለ ጸሎት፣ ሁለተኛ በዚህ ዘመቻ ዘሩባቤል በሚለው የተሰጋጀው መርሃ ግብር አለ። በዚህ መርሃ ግብር ላይ ሁላችሁም እጃችሁን ይዘረጋሉ። ምናልባት ይህንን በጣም ግልጽ ላደርግላችሁ ምንፈልገው በጣም ጥቂት ሰዎች ግፋቢል 600 ሰው ነው ምንፈልገው። በእነዚህ 600 ሰዎች ውስጥ አንዱ አንቺ ትሆኛለሽ፣ አንዱ አንተ ትሆናለህ። ምናልባት በዚህ ቲቪ ውስጥ የእናንተ ፋሚሊ ውስጥ አንዱ ብላቴና ወይም አንዱ ወጣት ልጅ በችግር ውስጥ ቢኖር ከዚህ በሚለቀቀው የወንጌል ቃል ነፃ ሊወጣ ይችላል። ትዳራችሁ ነፃ ሊወጣ ይችላል። ይህንን ዛሬ ቤተክርስቲያኒቱ በሪቨር ቲቪ ይህን ጥሪ ስታቀርብላችሁ የእድል ጥሪ ነው። የልመና ጥሪ አይደለም። የልምምት ጥሪ አይደለም። አንደኛ በመንግስቱ አንደኛ በእግዚአብሔር መንግስት ውስጥ እድል ነው ለእናንተ። ለቀጣይ ትውልድ ትልቅ በረከት የሚሆን ነገር ዘር ትዘራላችሁ። ስለዚህ ምንፈልገው በዘር መቻ ዘሩባቤል
ለRiver TV በሚለው ውስጥ የመጀመሪያ ምን ፈልጋችሁ ሰዎች 100 ሰዎች 5000 ብር የሚሰጡ ሰዎች ለበበሉ 100 ሰዎች 5000 ብር የሚሰጡ ሰዎች እንደገና 200 ሰዎች ደግሞ 3000 ብር ከያላችሁበት ቦታ ሆናችሁ በአካውንታችሁ በባንክ በንግድ ባንክ ቤተክርስቲያኒቱ ባዘጋጀችው በዚህ ስክሪን ላይ ባለው ቁጥር በመጠቀም ብትልኩ ይሄ ቲቪ በክብር ይቀጥላል ምክንያቱም የጨለመው መንግስት የትም ቦታ ቲቪ ክርስቶስን ሲያወራ ማየት አይፈልግም ቢዘፈን ቢጨፈር ርኩሰትና መጻብ ይሰራ ለሱ ደስታውን የእግዚአብሔር ዓላማ ደግሞ ትውልድን በጽድቅና ቅድስና በፍቅር መውረስ ነው እናንተና ቤተሰቦቻችሁ በአንድነት በመያዝ ድግና በዚህ በሪቨር ቲቪ የተጀመረው ስራ እንዲቀጥል እናንተን ይጠቀማል ሌላው መጨረሻው 300 ሰዎች አንዳንድ ሺህ ብር የሚሰጡ ሰዎች ይፈልጋል በጣም ኢምንት ነው ምናልባት አንዳንድ ሰዎች ዛሬ ወጥተው ምሳ ጋብዘው ሰዎችን የሆነ ነገር አድርገው የሚያጠፉት ነው ይሄ ቲቪ የእናንተን እጅ ይፈልጋል ምክንያቱም በገንዘብ እጥረት አይቆምም የትኛውም የእግዚአብሔር መንግስት የተሰራው በሰዎች አንድነት በቅዱሳን ፍቅርና እግዚአብሔር በሰጣቸው ገንዘብ ላይ አለቃው ጌታ ነው ብለው እኔ ባላደራ ነኝ ብለው በጽድቅና በልግስና ባደረጉት ነው ስለዚህ ከ600 ሰዎች መካከል አንዱ አንተ ትሆናለህ አሁንም ምናልባት ምሽት ሊሆን ይችላል ሞባይል ባንኪንግ የምትጠቀሙ ሰዎች በሞባይል ባንኪንጋችሁ መጠቀም ትችላላችሁ ማለዳ ስትነሱ ደግሞ ይሄ ቲቪ ቢቀጥል ኢትዮጵያ ትባረካለች ትውልድ ይባረካል ስፔሻሊ በቤተሰብ ይሄ ክፉ የሰራውን ለማፍረስ የጽድቅ እጃችሁ ይዘርጋ ታውቃላችሁ ዓለም ስትሰለጥን ቤተሰብን ያፈረሰችው ቤተክርስቲያን ስትሰለጥን ደግሞ ቤት ነው የምትሰራው ስለዚህ በዚህ ቲቪ ቤት እየተሰራ ነው ትውልድ እየተሰራ ነው እያንዳንዳችሁ ወጣቶች አላችሁ ነጋዴዎች አላችሁ የትኛውም ስራ ዘርፍ ውስጥ የመንግስት መስሪያ ቤት የምትሰሩ ሰዎች ሪቨር ቲቪ እጃችሁን ይፈልጋል አሁኑኑ ተዘርጉ ምክንያቱም እግዚአብሔር አምላክ ለአዳም የሰጠው ባላደራነት ነው ሁሉ የእግዚአብሔር ነው ወደዚህ ምድር ስትመጡ የናንተ የሚባል ነገር ይዛችሁ አልመጣችሁ ስትሄዱም እንደዚህ ለሌላው ተታችሁ ነው የምትሄዱት ባላችሁበት ዘመን ማትጸጸቱበትን ደግሞም ለትውልድ የሚያኮራ ስራ ሰርታችሁ እንድታልፉ ትሬን አስተላልፋለሁ በመጨረሻ እንግዲህ የዘመቻ ዘሩባቤል ለሪቨር ቲቪ የሚለው አንደኛው ተልኮ በቀጣይ ይሄን ቴሌቪዥን ላቅ ባለ ከፍተኛ ወጥ የሆነን መልእክት ይዞ እንዲሄድ የማስቀጠል ስራ ነው የምትሰሩት በምንም አይነት ሁኔታ ገንዘብ አንሶ ወይ የሚከፈላቶ ይሄ ቲቪ አይቆምም ያስጀምረው ጌታ ስለሆነ ምናልባት እናንተም ቢብትሉ እንኳን እግዚአብሔር ከሌላ ቦታ ሰው አለው ግን ይሄንን እድል ይሄንን ትልቅ ኦፖርቹኒቲ ቢተጠቀሙ ደስታ ሰላም በቤታችሁ ይሆናል በመድር ለጌታ ኢየሱስ ክርስቶስ አይታችሁ እንደሆነ ሐዋርያትን ሲያስተምር ለጌታም ለገንዘብ መገዛት አትችሉም ማለት አንዱን ምረጡ በመጨረሻ ዘመን ሰዎችን ጠፍንጎ ያዘው የገንዘብ ፍቅር ነው እንግዲህ ክርስቶስ ፍቅር የገባችሁ በዚህ ወንጌል ፍቅር ልቤ ተነክቷል ምትሉ ሰዎች ሪቨር ቲቪ ይቀጥላል ብላችሁ አንደኛ አውጁ ሁለተኛ አሁኑ ነው ከ600 ሰዎች ውስጥ ተመዝገባችሁ ላኩ ገንዘባችሁን በአካውንት በማስገባት ይሄ ቲቪ በጽድቅ ቀጥሎ በሚመጡት አመታት ብዙ ፍሬ እናያለን በመጨረሻ ይሄንን ካደረጋችሁ በኋላ ደረሰኙን አትጣሉ ፓርትነሮችን ሰብስበን እንጸልያለን ያንን በመንጸል ጊዜ እግዚአብሔር ትዳራችሁን ኢኮኖሚያችሁን ቢዝነሳችሁን እንዲባርክ ከቅዱሳን ጋር በዚህ ካለን አገልግሎቶች ጋር እንጸልይላችኋለን ይሄንም እናደርገው የክፍያ ጉዳይ የወሮታ ጉዳይ አይደለም ግን የእግዚአብሔር መንግስትን የሚደግፉ ሰዎች በእግዚአብሔር ቤተክርስቲያን በሰጠው ኦቶሪቲ ሊባረኩ ግድ ስለሆነ ይሄንን ከልብ ሆናችሁ በደስታ መጽሐፍ ቅዱስ የሚሰጥ በደስታ በልግስና ነው የሚለው ይሄን ቲቪ ማስቀጠል ከቻላችሁ ቀጣይ ትውልድ ከአመጽና ከክፋት ከጥላቻ ከዘረኝነት ከልዩ ልዩ አይነት ስራት ነፃ እንዲወጣ አንድ ቱልስ አንድ ችቦ አንድ ማቀጣጥ ያሰጣችሁ ማለት ነው ከዚህ ባሻገር እግዚአብሔር ቤታችሁን ደሞ ይሰራዋል እናንተ እሱም ቤት ስትሰሩ እሱ እናንተም ይሰራል በጣም እንወዳችኋለን በርካቶቻችሁ እየደወላችሁ አይዟችሁ እግዚአብሔር ከእናንተ ጋር ነው ያላችሁ ያበረታታችሁ ነው ይሄ ፍቅራችሁን ያሳያል ዛሬም ሪቨር ቲቪ የናንተን እጅ ይፈልጋል ምክንያቱም እዚህ ቅባት አለ እግዚአብሔር ለሁላችን ጸጋ ሰጥቷል በእጆቻችሁ ደግሞ እግዚአብሔር ገንዘብ አስቀምጧል ይሄንን ብታደርጉ ጌታ ይባርካችኋል ኢየሱስ ጌታ ነው ሻሎም